አሁንስ እያሳዘነኝ የመጣው ሁለት ነገር ነው። አንድ እነዚህ ስኪም እና ስካሞች እያጠቁ ያሉት ከማህበረሰቡ ላይ የሌላቸው በመሆኑ፣ ሁለተኛ ደግሞ በጣም እያሳዘነኝ ያለው ነገር እየወጣባቸው ያለው ገንዘብ በደንብ የሚገርም ካምፓኒ በጣም ብዙ ኢትዮጵያዊዎችን ህይወታቸውን ሊለውጥ የሚችል ገንዘብ ነው እየወጣባቸው ያለው። የፍቅር ማዕድ የሚባለውን ካምፓኒ ብለው ራሳቸውን የሚጠሩ እንዲሁም ደግሞ የተለያዩ ላይሰንሶችን የሚያሳዩ ካምፓኒ አለ። ካምፓኒው በጣም ያው ኦሬዲ በሰሯቸው ቪዲዮዎች ስለ ወርክስ ኦን ሰርቻለሁ፣ ስለ ኤችዲዩ፣ ስለ ብሬክትሩ፣ ስለ ብዙ ሰርቻለሁ። አንዳንዴ ኮሜንት ሴክሽን ላይ ያለው ሪኩዌስት ታደርጋላችሁ እስቲ ስለ ወርክስ ኦን እንስራለን ብላችሁ። መጀመሪያ ቻናሉ ላይ ሄዳችሁ ያሉትን ቪዲዮችን ተመልከቱ። በጣም ኢዚ ነው እንደዛ ለማድረግ። ከዛ ውጪም ደግሞ እስቲ ትክክለኛ ኦንላይን ስራ አሳየን የሚለውም ጥያቄ ይደጋገማል። እነሱንም ጥያቄዎችን go and check the videos፣ ምክንያቱም ከትንሽ ጊዜ በፊት የሰራሁት ቪዲዮ አለ እውነተኛ ኦንላይን ስራ የሚል ቪዲዮ ሰርቻለሁ። እሱን ቪዲዮ ቼክ አድርጉት። ሶ የፍቅር ማዕድን እኔ አክቹሊ ቪዲዮ ልሰራበት ሐሳብ አልነበረኝም። ሶ ቪዲዮ በጣም አጭር ነው የሚሆነው። ልሰራበት ያላሰብኩበት ምክንያት እስካሁን ድረስ ፖንዚ እና ፒራሚድ ስኪም የመሳሰሉ ነገሮችን አንደርስታንድ እናደርገዋለን ብዬ አስቤያለሁ። ግን it turns out ነው እኛ ልንረዳው አልቻልንም። አንዳንድ ኮሜንቶች እንደሚያመላክቱት እነዚህ ስካም እና ስኪሞች ውስጥ እየገቡ ያሉ ሰዎች ምን እየሰሩ እንደሆነ በደንብ ያውቁታል የሚል ነገር እየተመለከትኩ ነውና እሱን ነገር እያመንኩት እየመጣው ነው። ብዙ ሰው ኦሬዲ ያውቃል እና ደግሞ አንዳንድ ሰው ደግሞ በጣም በቀላል በትንሽ ነገሮችን ይሸወዳል። ሶ ቢዝነስ ላይሰንስ ያለው መሆኑን ቼክ አድርጉ ሲባል በተለያዩ ሚዲያዎች እንሰማለን ሰሞኑን። ላይሰንስ መኖሩ ያንን ነገር ስካም ወይ ፒራሚድ ስኪም ወይም ፖንዚ ስኪም አይደለም ማለት አይደለም። አብዛኞቹ most of the civilized world ወይም ይሄ የሰለጠነው ዓለም ላይ ያሉት ፒራሚድ እና ፖንዚ ስኪሞች ላይሰንስ አላቸው፣ ምክንያቱም ኦፕሬት ማድረግ አይችሉም፣ ቢሮም አላቸው። ያንን የሚሰበስቡትን ገንዘብ መጠኑን አንደርስታንድ እንድታረጉ ፈልጋለሁ። ምክንያቱም እየተሰበሰበ ያለው ገንዘብ ቀላል ገንዘብ አይደለም። ያን ገንዘብ ከተሰበሰበ በኋላ ደግሞ ከሀገር መጥፋት ቀላል ነው። ሶ እንዴት ቢሮ ይኖራቸዋል የሚለውን ነገር እሱን እንደ እምነት አትዩት። ፖንዚ ስኪም ምን እንደሆነ ዛሬ ላይ በቀላሉ እና በሲምፕል መንገድ እነግራችኋለሁ። ፖንዚ ስኪም ማለት በጣም በትንሽ ኢንቨስትመንት ምንም ወይም በጣም ትንሽ ሪስክ ያለው ብቻ ሲሆን ቶሎ ብዙ ሀብትን ማከማቸት የምትችሉበት ቢዝነስ ተብሎ ነው የሚነገራችሁ። ግን እውነታው ምንድነው? አንድ ኢንቨስተር አለ፣ ይመጣል፣ ገንዘቡን ይሰጣል። ከዛ በኋላ ደግሞ ሁለተኛና ሶስተኛ ኢንቨስተር ሲመጣ የሁለተኛና የሶስተኛው ኢንቨስተር ከመደበኛው ገንዘብ ጋር ይመለስለታል ለአንደኛው መጀመሪያ ለገባው ሰውዬ። ከዛ በኋላ አተረፍኩ ሲል መልሶ ገንዘብ መክተቱ አይቀርም። እያለ ያድጋል። ከዛ በኋላ 5 እና 6 ሌላ ሰዎች ሲመጡ ሁለተኛና ሶስተኛ ላይ ተመዝግበው የነበሩት ሰዎች ይሰጣቸዋል ብር። ከዛ በኋላ ቢልድ እያደረጉ ይሄዳሉ ትረስት። ከዚህ በፊት ይሄን ነገር በስሱ ጠቅሰናል ሌላ ቪዲዮ ላይ። ከዛ በኋላ ምን ይከሰታል? ያው ኤግዚት ስካም የሚለው ሳይድ ላይ ይመጣል። that means እልም ብሎ ይጠፋሉ። የፍቅር ማዕድ የሚባለው ያው ቮይሶች አሉ እንደ ትምህርታዊ ነገር። እሱን አንድ በአንድ እያዳመጥን ብንገመግማቸውና የቱ ጋር ስተቱ እንዳለ በጠቅስ ደስ ይለኝ ነበር። ግን አራዳዎች ናቸውና ዩቲዩብ ላይ እንዳናቀርብ በስተጀርባው ኮፒራይትድ የሆነ ሚውዚክ ለቀዋል። የሰማሁት አንደኛው ቮይስ ሜሴጅ ምንድነው የሚያመላክተው? ሰው ይሄንን ነገር ፒች ስታደርጉ ያለ ስላይድ እንዳታደርጉ ከልክለናል። ምክንያቱም ብዙ ሰው በደንብ አንደርስታንድ ሳያደርግ እኛ ኢትዮጵያኖች ነን፣ መተጋገዝ አለብን፣ ራሳችን መለወጥ አለብን የሚለውን ነገር ፕሪች እያደረጉ ነው። ከዚህ በፊት ከሞቲቬሽናል ስፒኪንግ ጋር ያያያዝኩትን ነገር የሚያጣቅስ ነገር ነው ይሄም ቢሆን ማለት ነው። ከዚህ ቀጥሎም ሌላ ተጨማሪ ምን እያደረገ ነው? ሁለት ሰዎችን ብቻ ነው የምታመጡት። ባይ ዘ ዌይ ቲፒካሊ የሆነ ፒራሚድ ስኪም 5 ሰዎችን ይዛችሁ ነው የሚለው። 5 ሰው ይዛችሁ ስትመጡ 14ኛ ዙር ላይ ሲደርስ የዓለሙ ፖፑሌሽን በጠቅላላ ገብቷል ማለት ነው። ገንዘቡ እየመጣ ያለው ከስራ አይደለም። እንደምታውቁት ስራው ምንድነው ተብሎ ሲጠየቅ ሰው ይዞ መምጣት የሚለውን ነገር ነው የሚጠቅሱትና ከዛ በኋላ እቁብ ነው የሚለውን ነገርም ሰምቻለሁ። እቁብ ያው እንግዲህ ፈረንጁ ለአበሾቹ እቁብ ምን እንደሆነ ሲያስረዳ ትንሽ ይከብዳል። ግን እቁብ ማለት እንግዲህ ብር ታመጣላችሁ፣ ታስገባላችሁ፣ ከዛ በኋላ ሌላ ሰው ይመጣል ያስገባል፣ እያለ ሁላችሁም
የተሰበሰበውን ገንዘብ እስክታገኙ ድረስ ተራችሁን ተጠብቃላችሁ ግን መጨረሻ የመጣው ሰውዬ ብር ሳይሰጠው አይቀርም ወይም እቁቡን ለመቀበል ሌላ ሁለት ሰዎችን ማምጣት አለብህ የሚል መስፈርት የለም እቁብ አይደለም ይሄ ነገር ገንዘቡን እየሰበሰቡ ያሉት ከላይ ያሉት ሰዎች ናቸው ፒራሚድ ስኪም እና ፖንዚ ስኪም ባጭሩ ይሄንን ይመስላል ቪዲዮን ላረዝመው አልፈልግም ምክንያቱም ይሄ ቪዲዮ ብዙ ሰው ጋር መድረስ አለበት በያስባለሁ ምክንያቱም በጣም እየበዛ ነው ይሄ ነገር የፍቅር ማድ በአምሮ ባለቤትነት ተመዝግበናል ብሎም ያቀረቡት ዶክመንት አለ ዶክመንቶቹ ባይዘው በጣም ዲስቶርትድ ናቸው ተለጥጧል እንዳልኳችሁም ደግሞ ዶክመንቱ doesn't mean anything ቢዝነስ ሞዴል ነው ማየት ያለባችሁ ቢዝነስ ሞዴል ማለት ገንዘብ የሚመጣው ከምንድነው ፕሮዳክቱ ምንድነው ፕሮዳክት ያለውም ፒራሚድ ስኪሞች አሉ ለምሳሌ እንደነ ቲያንስ አይነት ቲያንስ አሁን የማይሸጥ ፕሮዳክት ነበራቸው የናንተ ገንዘብ ማግኘት ሌላ ሰውን ማምጣት ላይ ዲፔንድ የሚያደርግ ከሆነ ስራ ሊሆን አይችልም ይሄንን ነገር ሁሉም ጊዜ እንድትይዙ ተፈልጋለሁ ማንም ሰው ቢዝነስ ወይም ኢንቨስትመንት ፒች ሲያደርጋችሁ ማየት ያለባችሁ ስራው ምንድነው ከእንደዚህ አይነት ካምፓኒ ጋር እንሰራለን ብሎ አንድ ሰዎች የሚሰሩት ነገር አሁን አንድ እዛ የፍቅር ማዕድ ግሩፕ ውስጥ ያለ ሰው ፕሮፋይል ፒክቸሩ ይሄንን አድርጎታል ሲጀመር የዩቲዩብ ፓርትነርሺፕ ፕሮግራም ሰርቲፊኬቱ እንደዚህ አይደለም ሁለተኛ ነገር ደግሞ የዩቲዩብ ፓርትነር መሆን ማለት ማኔታይዝድ ያላችሁ ቻናል አላችሁ ማለት ነው ይሄ ነገር ኮምፕሊት ኖንሰንስ ነው ከሂዱ ወይም ከሂዱ 61 ጋር ምንም ኮኔክሽን የላቸውም ዩቲዩብ እኔ ኢሜል ልክ የላቸዋለሁ ከዛ በኋላ ተደውሎልኝ አንፎርቹኔትሊ ፎን ኮኑ ሪኮርድ አላደረኩትም ሪኮርድ ባረጋው ጥሩ ነበር ሲጀመር የውጭ ቁጥር ነበርና ከማን እንደመጣ ራሱ አላስተዋልኩትም ነበር እንደ መዝጋት አንድ የምናገረው ነገር ይሄ ቪዲዮ በደንብ እንዲስፋፋ ብዙ ሰው ጋር እንዲደርስ ብዙ ሰው እንዲጠነቀቅ ብዙ ሰው እነዚህ ስካሞች ተመሳሳይ እንደሆኑ ባይ ዘ ዌይ የፊያስ አባሎች ነበሩ የፍቅር ማዕድን ፕሮሞት ሲያደርጉ የነበረው ቲክቶክ እና ሌላ ሶሻል ሚዲያ ላይ እሱ ራሱ እንደ ትልቅ ጥንቃቄ ማድረግ አለብኝ የሚያስነሳ ስሜት ሊኖረው ይገባል ምክንያቱም ምን አድርገው እንደጠፉ ሁላችንም እናውቃለን እና እንደ መጨረሻ ከመዝጋቴ በፊት አንድ መናገር የምፈልገው ነገር ባለፈው ሳምንት ጊቫዌይ ነበረን በአሁኑ ቪዲዮ ጊቫዌይ የለም ጥያቄው የመጀመሪያ የዓለማችን GUI ወይም graphical user interface operating system ስሙ ምን ነበር of course Xerox ነው ያው እንግዲህ አሸናፊው እዚህ ስክሪን ላይ እንደምታየው ነው ETHIO በቴሌግራም ይሄ ዩዘርኔም @JayP89 ኮንታክት አድርገኝና ስልክ ቁጥርህን ትሰጠኛለህ እና ይላክልሃል ማለት ነው የአንድ ሳምንት ያልተገደበ የኢንተርኔት ፓኬጅ አሸንፈሃል እንኳን አብሮ ደስ አለን እስከሚቀጥለው መገናኛ ጊዜያችን ሰላም አይለያችሁ